ሰላም ውዲያ እንደ አፍታ ሚዲያ ተከታታዮቻችን ሁለት ወሳኝ መረጃዎችን እናንተ እናደርሳለን አንደኛው ፕሬዝዳንት ኢሳይያስ አፈወርቂ እና አሜሪካንን የሚያስደነግጥ ወሳኝ እንቅስቃሴን መጀመራቸውን የሚመለከት ነው ሁለተኛው መረጃችን ደግሞ የኢትዮጵያ መንግስት በራሱ ጊዜ እየተንሸራተተ፣ ራሱንም ሀገሪቱንም አደገኘ የፖለቲካ ቀርቃር ውስጥ እየከተተ መሆኑን የሚያሳይ መረጃ ነው ቆይታችሁ ከእኛ ጋር እንዲሆን እየጠየቀን አሁን በቀጥታ ወደ መረጃዎቹ እንወሰዳችሁ ፕሬዚደንት ኢሳያስ አፈወርቂ የህወት ሰዎች ሆኖ አሜሪካ የማትፈልገውን አዲስ ግንኙነትን ከሩሲያ ጋር ጀምረዋል ሩሲያ ልዩ መልእክተኛዋን ወደ ምጽዋ በመላክ በወሳኝ ጉዳዮች በዝግ ከፕሬዝደንት ኢሳያስ ጋር ተወያይተዋል ሁለቱ አገራት ያገናኛቸው ተመሳሳይ ችግርና የጋራ ጠላት ነው ከጦርነቱ ጋር በተያያዘ የአሜሪካ ምራሹ፣ የምዕራቡ ዓለም ማዕቀብና የቅጣት ውሳኔዎች በተባበሩት መንግስታት የጸጥታው ምክር ቤት በኩል እንዳያልፍ እስከ መጨረሻው ከኢትዮጵያ የኢትዮጵያ የቆመችው ሩሲያ ህወት በውግዘት አይኑ ነው የሚመለከታት ፕሬዝደንት ቪላዲሚር ፑቲን ሀገራቸው ሩሲያ ከዩክሬን ውጥረት ጋር በተያያዘ አሜሪካ መራሹ የምዕራቡ አለም ያደረሰባት ካለው ጫና ጋር በተያያዘ የፖለቲካ የተወሰኑ ቁልፍ ስትራቴጂክ አጋር የሚሏቸውን ሀገራት እየመለመሉ መሆኑም ታውቋል በዚህም ቻይና ቤላሩስ እና ኤርትራ በግንባር ቀደምትነት ተቀምጠዋል ፑቲን ከዚሁ ጋር በተያዘ በቻይናው የክረምት ኦሎምፒክ መክፈቻ ላይ በመገኘት ማግኘት ከቻይና ፕሬዝደንት ጂ ጋር ተገናኝተዋል ሩሲያ በአፍሪካው ቀንድ በተለይ ደግሞ ቀይ ባህርን ተንተርሶ የራሷ የሆነ ወታደራዊ ቤዝ እንዲኖራ ጽኑ ፍላጎት ስታሳይ ቆይታለች እዚህ ጋር በተያዘ የቀይ ባህር ዳርቻ በሰፊ የሚጋሩት ሱዳንና ኤርትራ በሩሲያ አይን ውስጥ ወድቀው ነበር በዚህ ዙሪያ ፕሬዝደንት ኢሳያስ ከሀያላኑ ፍትጌ ሀገራቸው ኤርትራን ለማራቅ በሚመስል መልኩ ለሩሲያ የጦር ሰፈር የመስጠቱ ፍላጎት ሳይታይባቸው ቆይቷል በአንጻሩ ሱዳን ፍላጎት በማሳየቷ ሩሲያ እንደ ኤሮውያኑ በ2020 የሩሲያ የባር ኃይል ቤዝ በሱዳን የቀይ ባህር ግዛት ላይ እንዲቋቋም የተረቀቀውን የስምምነት ረቂቅ ሩሲያ ተቀብላ አጽድቀዋለች ሆኖም አናዶሉ የዜና ወኪል በአንድ ወቅት ባሰራጨው ዘገባው እንዳመላከተው ከሆነ ሱዳን ግን ረቂቅ ስምምነቱ ባለበት እንዲቆይ ከማድረግ ባለፈ በቀይ ባህር የነበረው የሩሲያ ጦር መርከብ ለቆ እንዲወጣ አደረገች በዚህ መተኪያ አሜሪካ የጦር መርከብ መልህቁን Sudan Kaybar'la tale ይህ ለፑቲን በእጅጉ ንዴትን እያጫረ ተግባር ነበር ብዙም ሳይቆይ በሱዳን የተካሄደው መፈንቅለ መንግስት ተከትሎ የባይደን አስተዳደር የሱዳን ወታደራዊ ኃይሎች ላይ ተጽዕኖን ማሳደር በመጀመሩ የሱዳን ጀኔራሎች ቀደም ብለው ያባረሯትን ሩሲያን ወደ ቀይ ባህር የመመለስ ፍላጎትም አሳዩ ሆኖም ሩሲያ ነገሩ የልጆች ጨዋታ ሆኖ ስለታያት ከሱዳን ይለቅ ፊቷን ወደ ኤርትራ አዙረች ፕሬዝደንት ኢሳያስ በቶ ስነ ደረጃ ከቀደሙ አቋማቸው በመለሳለስ የሩሲያ ጥያቄን ማጤንም ጀመሩ ፕሬዝደንት ኢሳያስ አፈወርቂ ወደዚህ ድምዳሜ እንዲደርሱ ያደረጓቸው የተለያዩ ምክንያቶች ቢኖሩም አንዱና ዋነኛው ግን ከትግራዩ ጦርነት ጋር በተያዘ የኤርትራ ጣልቃ ገብነት ለመግታት የአሜሪካ ባህር ኃይል በኤርትራ ቀይ ባህር መንቀሳቀስ ና አስፈላጊ ከሆነ እርምጃ ሳይቀር መወሰድ አለበት በሚል ሀሳብ በአሜሪካ የሴኔት አባላት ከዚህ ቀደም በግልጽ መነሳት መጀመሩ ነው ሁኔታው ለኤርትራ ብዙ ትምህርትን የሰጠ ሆኖ ያለፈ ያረፈ ነው ኤርትራ በብቸኝነት መቀጠል እንደሌለባትና አጋር ወይንም አጋሮች እንደሚያስፈልጓት ግልጽ መሆኖ የጀመረው ከትግራዩ ጦርነት በኋላ ነው በተመሳሳይ መልኩ ሩሲያም ብትሆን በወሳኝ ሰዓት የክፉ ቀን አጋሮች እንደሚያስፈልጓት አረጋግጣለች ሁለቱም ሀገራት ተመሳሳይነት ያላቸው የጋራ ጠላቶች ወደ አንድነት እያመጧቸው በመሆኑ ሩሲያ ከሰሞኑ ወሳኝ ልክ ቡድኗን ወደ አስመራ በመላክ ሰፊ የሆነ ውይይት እንዲካሄድም አድርጋለች በውይይቱ ደስተኛ የሚመስሉት ፕሬዝደንት ኢሳያስ አፈወርቂ። ከሩሲያ ከፍተኛ የሎክ ቡድን አባላት ጋር ፈታ ፈታብለ የተወያዩት አስመራ ይልቅ ወደ ቀይ ባህር ዳርቻ ምጽዋ በመሄድ ነው አሜሪካ የአውሮፓና ሌሎች አጋሮቿን ሰብስባ ሩሲያን በወታደራዊና ኢኮኖሚያዊ ጫናዎች ውስጥ ለመክተት በአሁኑ ሰዓት የቻለችውን ሁሉ እያደረገች ነው ኤርትራ በአንጻሩ በተለይ ከትግራዩ ጦርነት ጋር በተያዘ በትራራቢ የአሜሪካ መራሹ የምዕራቡ ዓለም ማዕቀብ ስር የወደቀች ሀገር ናት አሁን ኤርትራና ሩሲያ ወይንም ፕሬዝደንት ኢሳያስ ፕሬዝደንት ቪላድሚር ፑቲን የጀመሩት አዲስ ወታደራዊ ግንኙነት ለአሜሪካም ሆነ ለህዋት መልካም ዜና አይደለም ህዋት ኤርትራ ብቸኛ ሀገር እንድትሆን በማዕቀብ እንድትዳከም ብሎም በወታደራዊ ኃይሏም ደካማ ሀገር እንድትሆን ነው የሚፈልገው ኤርትራ በአሜሪካ የጦር መሳሪያ ማዕቀብ ስርም ያለች ሀገር ናት ሆኖም ነገሮች በሚባለው መልኩ ሄደው ሩሲያ በኤርትራ ቀይ ባህር የባህር ኃይል ቤዝ የሚኖራት ከሆነ የአሜሪካ ማዕቀብ ከኤርትራ ላይ ሊኖር የሚችለው ውጤት እዚህ ግባ የሚባል አይሆንም አሁን ሰሞኑን በአዲስ መልክ የተጀመረው የሩሲያና የኤርትራ ግንኙነትን በተመለከተ የህዋት ሰዎችና አሜሪካኖች በጥፍራቸው ቆመው እየተከታተሉት ነው በዚህ ዙሪያ ይህንን ያክል ናችሁ አሁን ደግሞ የኢትዮጵያን አደገኘ የፖለቲካ አጣብቅኝ በተመለከተ አንድ ወሳይ መረጃን እናድርሳችሁ የኢትዮጵያ መንግስት በአሁኑ ሰዓት በብዙ መስቀልቅል ውስጥ ገብቷል ፖለቲካው ይህ ነው ተብሎ ሊተነበይ በማይችል መልኩ ወጥነት ጠፍቶበታል አለቀ የተባለው ጦርነት ዳግማ ገርሽቶ የሺዎችን ህይወት እየበላና እያመሰቃቀለም ይገኛል በአንጻሩ መንግስት ከወቅታዊ የሀገሪቱ አንገብጋቢ አጀንዳ ይልቅ የሀገሪቱን ስር የሰደደ ችግር እፈታለሁ በሚል እያዘጋጀ ባለው የብሔራዊ ምክክር ጉባኤ ደፋ ቀና እያለ ይገኛል መንግስት በዚህ አቅጣጫ ለመሄድ ያሰበ በት ሂደት መልካም ነው ተብሎ ቢታሰብም ሌላ አቅጣጫ በእርግጥ ጊዜው አሁን ነው ወይ የሚለው መሰረታዊ ጥያቄ በጥብቅ እየተነሳ ይገኛል መንግስት እንደዚህ አይነት ሀገር አቀፍ ምክክር ለማድረግ እንቅስቃሴ ከመግባቱ በፊት አገሪቱን ቢያንስ በአንጻራዊ ሰላም ውስጥ ማስገባት ነበረበት እያሉ ያሉም በርካቶች ናቸው ከብዙ በጥቂቱ ለማንሳት ያህል የትግራይ ጦርነት በእንጠልጠል እንዲቀር ተደርጓል በአማራ ክልል ዛሬም ድረስ በህወት መዳፍ ስር ያሉ ግዛቶች አሉ ህዝቡም አበር ገሌስ ከራያ በ አጠጣቂ አይሎች አይቀጡ ቅጣት እየተቀጣ ነው የጦርነቱን ምዕራፍ አንድ ዘግተናል በተባለበት ሁኔታ የአፋር ሕዝብ በዳግም ወረራ ከ ሺህ በላይ ህዝብ እንዲፈናቀል ተደርጓል ከሁሉም ክልሎች በአንፃራዊ ሰላም ውስጥ ያለው የሶማሌ ክልል ትርምስ ውስጥ ለመክተት ናይሮቢ ላይ ያደፈጡ ኃይሎች የሴራ ምረባቸውን ወደ ክልሉ ለመዘርጋት ጥረት እያደረጉ ነው በዚህም ከሰሞኑ በክልሉ ፖለቲካዊ ውጥረትን በማባባስ መልኮ ከብልጽግና ወተን የራሳችንን አንጃ መስርተናል እስከሚሉ ኃይሎች ድረስ በክልሉ ላይ ተከስተዋል በኦሮሚያ ክልል እጅግ ግራ በሚያጋባ መልኮ የመንግስት ያለህ እየተባለ ዜጎች ኦነግ በተባለ አካል በሀገሪቱ ታሪክ ሆኖ በማያውቅ ሁኔታ አሰቃቂ በሆነ ሁኔታ እያለቁ ነው ይህ ኃይል ከጊዜ ወደ ጊዜ አድማሱን እያሰፋ በወለጋ በጉጂ ብሎም ሸዋ ድረስ የጥቃት መረቡን ዘርግቷል መንገዶች እየተዘጎ የወረዳና የቀበሌ መዋቅሮችም ቀስ በቀስ በዚህ ኃይል ስር እጅ እየገቡ ይገኛሉ በተለይ አማራው በከፍተኛ ደረጃ የዚህ ሆነግሸኔ የዘር ተኮር ጥቃት ኢላማ መሆኑን በስፋት ቀጥሏል ይኸው የሆነግሸኔ ኃይል ደቡብ ክልልንም ማመስ ጀምሯል ወደ ቤኒሻንጉል እየዘለቀ ነው የአማራ ክልል ነገሮች ግልጽ ባልሆነ መልኮ ክልሉን አደገኛ ትርምስ ውስጥ መክተት የሚፈልግ ኃይል እንዳለ በትላንትና ሁለት በደቡብ ጎንደር ነፋስ መውጫ ከተማ የደረሰው ድንገተኛ ጥቃት ግልጽ ማሳያ ሆኗል በህዋ ጦርነትም ሆነ በሆነክሸኔ መጠነሰፊ ጥቃት በየቦታው የተፈናቀሉ በሚሊዮን የሚቆጠሩ ዜጎች ወደ ቀያቸው እንዲመለሱ የተደረገበት ሁኔታም የለም የተፈናቀሉትን መመለስ ይቅርና ገና አዳዲስ ተፈናቃዮች እየተፈጠሩ ነው በዚህ መልኩ አገሪቱ በሁለት አቅጣጫ እሳት ውስጥ በሆነችበት ሁኔታ ሁሉን አቅፍ ብሔራዊ ምክክር እናደርጋለን የሚለው ጉዳይ ነው ብዙዎችን ግራ እያጋባ ያለው መነጋገርም መደማመጥም ሆነ መግባባት የሚቻለው በመጀመሪያ የዜጎች የመኖር ዋስትና ሲረጋገጥ ነው በጥይት ውስጥ በስደት ውስጥ በመከራ ውስጥ ሆኖ የኢትዮጵያን የዘመናት ችግር ሊፈታ በሚችል መልኮ ለብሔራዊ ውይይት እንቀመጣለን ማለት ከፈረሱ ጋሪ ሆኖ ነው የታየው ውይይት ያውም የብሔራዊ መግባባት ምክክር ወይንም ውይይት ስክነትን መረጋጋትን አሳታፊነትን አካታችነትንና መቻቻልን ይጠይቃል በዚህ ሁሉ ሂደት ጠቅላይ ሚኒስትሩ ለሀገሪቱ የመጨረሻ የስልጣን ባለቤት ለሆነው ተወካዮች ምክር ቤት ማብራሪያ ሲሰጡም አይታይም አዲስ ፓርላማ ከተመሰረተ መንፈቅ ሊሞላው ነው ሀገሪቱ በዚህ መልኩ ስትታመስ ጠቅላይ ሚኒስተሩን ጠርቶ ማብራሪያ ሲጠይቅም አይታይም ፓርላማ አባላቱ ውስጥ እጅግ የታመቀ ጥያቄ እንዳለ ባለፈው ሳምንት የፍትህ ሚኒስቴሩ ጌዲዮን ጢሞቴዎስ የመስሪያ ቤታቸውን ሪፖርት ሲያቀርቦ ከእስረኞች አፈታት ጋር በተያዘ ለእርሳቸው ጥያቄ ለማቅረብ የነበረው እርብርብ እጅግ ከባድ ነበር ሚኒስቴሩም የነበረውን ስሜት ከባድ መሆኑን ሲረዱ ጠቅላይ ሚኒስትሩ በሚቀጥለው ሰፊ ማብራሪያ ይሰጧቸዋል በማለት ነበር መድረኩን ግለት አቀዛቅዘው የወጡት በእርግጥ ጠቅላይ ሚኒስትሩ እስረኞች ይፈቱ ብለው ነው ለፓርላማው የውሳኔ ሀሳብ ማቅረብ ይገባቸው የነበረው ወይንስ ከፈቱ በኋላ ነው የፈቱበትን ጉዳይ የሚያሳውቁት የሚለው ጉዳይ በራሱ ሌላ ጥያቄ ነው ጠቅላይ ሚኒስትሩ በቅርቡ ፓርላማ ቀርበው ከሀገሪቱ አጠቃላይ ሁኔታ ጋር በተያያዘ ማብራሪያ የሚሰጡ መሆኑን ሪፖርተር ጋዜጣ አስነብቧል ሆኖም ፓርላማ በጠቅላይ ሚኒስትሩ ማብራሪያ ላይ ምንም አይነት ጥያቄ ቢኖረው ጥያቄውን ጠይቆ ወይንም አስተያየት ከአዳራሽ ከመውጣት ውጪ የተለየ የሚያደርገው ነገር ወይንም የሚወስነው ውሳኔ የለም እጅግ አንገብጋቢ በሆነ ጉዳይ ላይ የጠቅላይ ሚኒስትሩ ማብራሪያ የሚያዳምጥ አንድ የፓርላማ አባል ከሌላው ኢትዮጵያ የሚለየው በአዳራሽ ውስጥ ሆኖ በአካል እሳቸውን እያየ ማብራሪያቸውን ማዳመጡ ብቻን የሚሆነው ይህ ከአቶ መለስ ዜናዊ እስከ አቶ ደሳሌም ብሎም ዶክተር አብይ አህመድ የዘለቀ ፓርላማዊ የፖለቲካ ባህል ነው ለምን የሚለው ጉዳይ ምላሽ የለውም ከዚህ ባለፈ ጦርነቱ ሳያለቅ ድህረ ጦርነት የሚል ትንታኔ ውስጥም ተገብቷል በተያያዘ በጠቅላይ ሚኒስትሩ የተወሰዱ እርምጃዎች በአጠቃላይ በነበረው ሀገራዊ መነቃቃት ላይ ቀዝቃዛ ውሃ ቸልሶበታል ማለት ይቻላል በከፍተኛ መነቃቃት ሀገሩን ለማገዝ ሲረባረብ የነበረው ዲያስፖራው በጠቅላይ ሚኒስትሩ ተግባር የተከዳ ያህል ነው የቆጠረው ይህም ዲያስፖራው ሀገሩን በብዙ መልኩ ለማገዝ የነበረውን ፍላጎት አውርዶታል ከውጭ ግንኙነት መዳከም ከውጭ ብድር አቅርቦ ቦት መቆምና ከመሳሰሉት ባሻገር የዲያስፖራው ቅያሜ በአገሪቱ የውጭ ምንዛሬ ግኝት ላይ እያስከተለ ያለው አሉታዊ ተጽዕኖም ቀላል አይደለም የሀገሪቱ የውጭ ምንዛሬ ዋነኛ መሰረት በሆነው የቡና እምራች አካባቢዎች የሆነክሸን መስፋፋት ሌላኛው የኤክስፖርቱ ገቢ አደጋ ውስጥ መውደቅ ፈተና ነው መረጃዎች እንደሚያመላክቱት ከሆነ ወለጋን ጨምሮ በበርካታ የኦሮሚያ አካባቢዎች ከዚህ ቡድን እንቅስቃሴ ጋር በተያዘ የቡና ምርትን መሰብሰብም ሆነ ወደ ማዕከላዊ ገበያ ማጓጓ ጓዝ ጉዳይ እየከበደ ነው ይህንን ኤክስፖርት ማድረግ ይቅርና የሀገር የቡና ዋጋን በብዙ እጥፍ እንዲንር አድርጎታል በኦሮሚያ በደቡብና በሶማሊያ አርብቶ አደር አካባቢዎች ከፍተኛ ድርቅ መከሰቶ በመቶ ሺዎች የሚቆጠሩ ከብቶችም አልቀዋል እድሜ ለዘመኑ ሳይንስና ቴክኖሎጂ በአሁኑ ሰዓት ድርቅ ይተነበያል ሆኖም ይህንን የድርቅ ሁኔታ በትንበያ ተንትኖ ያ ሁሉ የከብት ልቅት የደረሰባቸው አርሶ አደሮች ቢያንስ ቀድሞ ሆኖ ከብቶቻቸውን በመሸጥ በተወሰነ ደረጃም መኖ ገዝተው ሌሎች ቀሪ ከብቶቻቸውን እንዲያድኖ አልተደረገም በዚህም ማገሪቱ በአስር ቢሊየኖች ቢሊዮኖች የሚቆጠር ብርን አጣለች አርብቶ አደሮችን መንግስት ባለበት አገር ለዘመናት ያፈሩትን ጥሪት ከማጣት ባለፈ ለስደትም ጭምር ተዳርገዋል መንግስት በትንሹና በቀላሉ ለእነዚህ አርብቶ አደሮች ከብቶቻቸው እንዲህ ዋይኖቻቸው እያዩ ከሚያልቆ የሽያጭ ገቢያን የሚያገኙበትን እድል እንኳን ማመቻቸት አልቻለም የከተሞ አሪም ቢሆን ከፍተኛ የግሽበት ወለድ ወይንም የኢንፍሌሽን የኑሮ ውድነት መከራውን እያየ ነው በአጠቃላይ ከፖለቲካውስ ከኢኮኖሚው ነገሮች በፍጥነት የተለየ መልክ እንዲይዙ ተደርገዋል ብዙዎች ሰው ሰራሽ ሆነው የሚታዩ ናቸው መንግስታውን አሁን ባለው ሁኔታ የአንድ መንግስት ወሳኝ መንግስታዊ ኃላፊነት የሚባለውን የዜጎችን የመኖር ዋስትና ማስጠበቂያ ያለመቻሉ ጉዳይ የበርካቶች መነጋገሪያ አጀንዳም ሆኗል ጉዳዩ አለመቻል ነው ፍላጎት ማጣት ነው ወይስ መንግስት ራሱ የሴራውና የችግሩ አካል ስለሆነ ነው የሚሉ ጥያቄዎችም በብዙ ዜጎች አምሮ ውስጥ የሚላወስ ጉዳይ ሆኗል ህዝቡ አሁን ባለው ሁኔታ ከኢኮኖሚውም በህይወት ከመኖር ዋስትናውም ሆነ ከፖለቲካው መሆን አልቻለም በዚህ ሁሉ ፈተና ውስጥ ብሔራዊ ውይይት ወይንም ምክክር የሚባለው ጉዳይ እንደሚባለው የኢትዮጵያ ነባር ችግር መፍታት ይቀርና እንዲያውም የተዳፈነውን ችግር ሁሉ ቀስቅሶ አገሪቱን በሌላ የንትርክና የግጭት አዙሪት ውስጥ እንዳይከት ያሰጋል አንድ አፍታዎች ነን ሰላማችሁ ይብዛ አገራችን ኢትዮጵያን ክፎች ስራ ይሰውርልን በደናቆዩን ጤና ይስጥልኝ